Sabum Wegayehu እንደማንኛውም ኢትዮጵያዊ ልጅ ኢትዮጵያዊ ወክ ያደረገ ኢትዮጵያዊ ልጆች ማድረግ ያለባቸው ነገሮች ሁሉ ያደረገ ያደረገ በተወሰነ ደረጃ ያውት ለየትኛው ትምህርት ቤት ገብቶ ከዛ ከትምህርት ጻፈሴ በኋላ ደግሞ በነበረው ሁኔታ ወደ ሚሊተሪው ዓለም ገብቶ እዛው አጋጣሚ በተገኘ እድል የቴኳንዶ ዲሲፕሊን ተምሮ የተወሰነ ደረጃ ድረስ የደረሰ ልጅ ነው እንግዲህ ትሮገላለስ እሺ እንትን አሁን ብዙ ጊዜ ሰዎችን የሆነ የተዛባ አይነት አስተሳሰብ የሚፈጠር ነገር አለ ሰው ላይ እንደ አፈ ታሪክም ሆኖ የተቀመጠ ነገር አለ ሁሉም ሰው የተለያየና ጥርት ያለ አይነት አመለካከት የሌላቸው ነገር አለ ይሄ ምንድነው የቴኳንዶ ስፖርት ወደ ሀገራችን ኢትዮጵያ መችና እንዴት ሊገባቻል ማለት ወደ ማህበረሰቡ የተሰራጨበት ጊዜ ሳይሆን ገና ወደ ሀገራችን የመጣበት አጋጣሚ እንዴት ነበር ያው እንግዲህ የኢንተርናሽናል ቴኳንዶ ወይም ቴኳንዶ ወደ ሀገራችን በ1960ዎቹ አካባቢ በተለያየ ሁኔታ በዚህ ፎርማል በሆነ ሁኔታ ሳይሆን በተለያየ ሁኔታ ለተለያየ አጋጣሚ ለተለያየ የስራ ጉዳይ የመጡ ሰዎች ሲመጡ የተወሰነ ለራሳቸው እንቅስቃሴ ሲያደርጉ ለመምህር ሲያደርጉ ሌሎች ኢትዮጵያውያኖችን ለመምህር እንዳስደረጉ የሚነገርና በተወሰነ ደረጃ በዛ ሁኔታ የሚወራ አፈ ታሪክ አለ። በአፈታሪክ ደረጃ በትክክለኛ ግን ሪትን ሆኖ በሀገራችን በትክክል እንቅስቃሴ የጀመረው በ1970ዎቹ መጨረሻ አካባቢ ነው። ያ እንግዲህ እኛንም ያጠቃልላል ማለት ነው። ይሄም እንቅስቃሴ ሲዘወተር የነበረው በደህንነቱና በሚሊተሪው ክፍል አካባቢ በተለይም ደግሞ እጅግ በጣም ሚሊተሪው ስንል በፖሊስ ሰራዊት ውስጥ በሰፊው ሲዘወተር የነበረ ነገር ነው። ይሄም ሁለት አይነት አካሄዶች አሉት። አንደኛው አካሄድ የተወሰኑ ሰዎች ከደህንነት የተወሰኑ ሰዎች ደግሞ ከፖሊስ ሰራዊት ወደ ኮሪያ ፒዮንግያንግ ተልከው እንቅስቃሴው እንዳደረጉ ነው የሚታወቀው። ከዛ በኋላ ግን ምንድነው ይሄ አጥጋቢ ባለመሆኑ በወቅቱ የነበሩት የፖሊስ ሰራዊት ጠቅላይ አዛዥ ጀነራል ወርቁ ዘውዴ የሚባሉ በቀጥታ ከፌደሬሽኑ መስራች ወይም ደግሞ ከአርቱ ባለቤት ከአርቱ መስራች ከጀነራል ቾንግሂ ጋር በቅርብ በመነጋገር የኮሪያውያን የቴኳንዶ ኢንስትራክተሮችን ወደ ኢትዮጵያ በማስመጣት ሰፊ ስልጠና እንዲደረግ ተደርጎ ይሄም በራሱ አንድ ትልቅ ዲፓርትመንት በራሳቸው ለጀነራሉ ብቻ የሚታዘዝ የኢትዮጵያ ፖሊስ ሰራዊት ቴኳንዶ ዋና ክፍል የሚባል ዲፓርትመንት ተቋቁሞ እንቅስቃሴው በከፍተኛ ሁኔታ እየተሰራ የሙሉ ጊዜ ስራቸው አድርገው የሚከታተሉት ተማሪዎችን እንቅስቃሴ ሲያደርጉበት የነበረ ነው። እንግዲህ እስከ የደርግ መንግስት እስከ ወደቀበት እስከ 1983 ዓ.ም ድረስ በዚህ አይነት ሁኔታ ይዘወተር ነበር።
አንተ ስንዴት ነው የቴኳንዶን ህይወት ያው ልትከላከል ይቻልከው ማለት ተቀስ አርገህልኛል በዛው አጋጣሚ በውትድርና ቤት ውስጥ እንደነበር ግን እስቲ ሰፋ አርገህ እንዴት የቴኳንዶን ህይወት ልትከላከል ይቻልክ ቢሆን ተግረን ያው እንግዲህ በተለይ አሁን የኛ ትውልድ ወይም የኛ ጀነሬሽን ለብዙ ነገር የታደላል ነበር ስፔሻሊ ትምርት ተምሮ የሆነ ትልቅ ደረጃ ላይ የመድረስ ምክንያቱም በጣም ብዙ ነገሮች ነበሩ በዛን ወቅት የብሔራዊ ትድርና አገልግሎት የመስጠት እንደገና ደግሞ በተለያየ ሁኔታ ከየትኛውም የድመ ደረጃ ላይ ይሁን ወደ ሚሊተሪ ቤት የመግባት እንደዚህ አይነት ሁኔታዎች ሲኖሩ እንግዲህ እኔ የመረጥኩት በአጋጣሚ የፖሊስ ሰራዊትን ስለነበረ ፖሊስ ሰራዊት እንደየትኛውም ኢትዮጵያዊ ወጣት ተቀጠረ ይገባ ለክ እዛ ከገባሁ በኋላ ግን ስልጠናዎች ነበሩ በዛ ስልጠና ሂደት በጣም ከፍተኛ የሆኑ ስልጠናዎች ይሰጡ ነበር የወታደራዊ ስልጠናዎች ከወታደራዊ ዲስፕሊን ጋር ተያይዞ የሚሄዱ የተለያዩ ነገሮች ነበሩና እኔ ግን በብዛት በቃ እንደዚህ የማርሻል አርት ዲስፕሊን ወይም ደግሞ የግብግብ ወይም ደግሞ የጅብጅ ውጊያ ነገር ላይ የነበረኝ ነገር እጅግ በጣም ቅርብ ነውና በጣም ስሜቱ ነበረኝ እና በዛ አጋጣሚ በሚደረጉት ሁኔታዎች የፖሊስ ትምርቱን ጨርሽ የሳጠናቀቅ ለቴኮንዶ ስልጠና ተመለመልኩና እድሉን አገኘሁ እጅግ በጣም እድሉን ሳገኝ በጣም ደስተኛ ነበርኩ በዛ ሁኔታ ያው ከሌሎች መስል ጓደኞች ጋር ወደ ከስልጠና ወደ ከፍተኛ ስልጠና ተመልሼ ገባሁ በዛ ሁኔታ ላይ እንዳለው በጣም ሳስብ በእያንዳንዱ ነገር ላይ በሚሰጡ ስልጠናዎች ያው ፕራክቲካል የሆኑ ነገሮች ላይ ከፍተኛ ትኩረት ይደረጋል ሚሊተሪ ቤት ያን ያክል ቲዮሪ ስልጠናው በጥልቀት ባይሰጥም እኔ ግን ዝም ብሎ ሴንስ ማድረገው ነገር ነበር የሚገባኝ ነበር ነገር ነበር ለሚሊተሪ ክፍል ብቻ ሳይሆን እዛው ሆኝ የሲቪሉ ማህበረሰብ ይሄን ነገር ቢቀላቀለው ቢማረው የተሻለ ነገር ሊያመጣበት እንደሚችል ዝም ብዬ አስብ ነበር በጣም በቃ እያንዳንዱ ነገር የንድፍ ሐሳብ ስልጠናዎች ላይ ትኩረት አድርጌ ማስተዋወሻዎችንም ይዝ ነበር እና በዛን ወቅት ይሄን ያህል አመት በዛን ጊዜ የተማርኩባቸው ነገሮች ሳይቀሩ ስቲል ሪፈር አደርጋቸዋለሁ አሉ እና በጣም ተጠንቅቄ ነበር መከታተለው ያው በአጋጣሚ በ80 ዓመተ ምህረት አካባቢ እኔ ብዙ ጊዜ የቆየሁት መሳለሚያ አካባቢ ነበር መሳለሚያ አካባቢ ያሉ ሲቪል ጓደኞችን በድብቅ አስተምር ነበር በ80 ዓመተ ምህረት ጀምሮ ያው የተወሰነ ደረጃ ድረስ ይሄዱ ነበር እንግዲህ ያው አንዳንድ ሰው ምናልባት ይሄንን ስል ለዲስፕሊኑ ያለ መታመን ምናምን መስሎ ሊታይ ይችላል ግን የነበረው ውስጣዊ ፍላጎት ነው አላስፈላጊ የሆነ ጉዳት ችግር ሊያመጣ በሚችል መልኩ ሳይሆን የሚሰለጥኑ ሰዎች ስልጠናውን በአግባቡ ስራ ላይ እንደሚያውሉት ስለማምንና እኔም በትክክል የምሰጣቸው ነገር በአግባቡ ያከናውኑ የነበሩ ልጆች ስለሆኑ በዛ ሁኔታ እንደቆየው እንግዲህ ያው 81 82 83 ይያለ 83 ላይ የመንግስት ለውጥ ተደረገ። አብዛኛው ሰው ብዙ ጊዜ ሰዎችን ስናይ የራሳቸው የሆነ ሮል ሞዴል አለ እና አንተስ እንዴት ነው የራስህ ሮል ሞዴል አለ? ኦኬ ይሄንን በሚመለከት እንዳልመታደል ሆኖ አንድ ነገር ወዳል ነበረበት ሲመጣ ምንም አይነት የምታየው ነገር የለም ከፊት እኛ ጋር ያለውን ስራ በጣም ከፍተኛ ጫና እንዲፈጠር ካደረገው ነገር አንዱ ይሄ ነው እንደ ሮል ሞዴል ሆኖ ሮል ሞዴል ነው ብሎ ካስፈለገ ረጅም ዘመን በወታደራዊ ስልጠና ሚሊተሪ ቤት የቆዩ አሰልጣኞች ነበሩ እድሜያቸው በጣም ትልቅ ነው በጣም ረጅም ዘመናቸው ነው ግን አሁንም ያላቸው ተክለ ሰውነትና ንቃት ነገሮችን የሚረዱበት የሚያዩበት ችግሮችን የሚፈቱበት መንገድ ሰልጣኞቻቸውን የሚረዱበት መንገድ እጅግ በጣም አስገራሚ ስለነበረ ምናልባት የኔ የስልጠና ህይወት የሚጀምረው እዛው ሚሊተሪ ክፍል ፖሊስ ቤት ስለሆነ ምናልባት ብዙ የሚባል ነገር አለ ከሌ ጋር ሰልጥነዋል ከሌ ጋር ሰልጥነዋል እንደዚህ እንደዚህ ሆነዋል ምናምን የሚል ነገር አለ እና የኔን የስልጠና ህይወት ሙሉ ሐላፊነቱን
እንትን መውሰድ ካለበት የኢትዮጵያ ፖሊስ ሰራዊት ነው ሊወስድ የሚገባውና እነዛ በፊት ወታደራዊ ስልጠና የሚሰጡ አሰልጣኞች ያላቸው ነገር ይጥመኝ ነበር ልቤን ይነካው ነበር የሚያደርጉት ነገር ሁሉ ይመስጠኝ ነበር እንደዛ ሊሆን ይችል ይሆናል የሚል ነገር አለ ከዛ ማሻገር ቴኳንዶን በሚመለከት እንግዲህ ያው ምንም አይነት የኮሙኒኬሽን ነገር በሌለበት ጀነራል ጆን ቢሄነን አርት ፈጥረው ለሰው ልጆች ይሄው ታጣጫቸውን ይቀይሱበት ዘንድ የሰጡት ገጸ በረከት ነው ይሄንን ነገር ማድረጋቸው እጅግ በጣም ትልቅ እንትን አለውና በዛ ምንም አይነት የኮሙኒኬሽን ሁኔታ በሌለበት ሁኔታ ይሄንን ነገር ማድረጋቸው ለኔ ያስደንቀኝ ነበር አሁን የደረሰበት ሁኔታ ሲታይ ምናልባት ከ200 በላይ አገሮች ናቸው ዲሲፕሊን እንትን የሚከተሉት ከዛ ባሻገር ሬጂስተር የሆነው አሁን ኢንተርናሽናል ቴኳንዶ ፌዴሬሽንን ሙሉ ቋሚ አባል ሆኖ አክቲቭ ሆኖ ወደ 120 አገሮች አሉ ይሄንን እዚህ ደረጃ እስከሚደርስ እስካሁን የምን ጊዜም የጀነራል ቾንጊ ተማሪዎች ነን ብለን ነው እናስበው ምን ያክል ተጽዕኖ ፈጣሪ ግለሰቦች በማህበረሰቡ በህዝብ ላይ በሀገር ላይ ምን ያክል ተጽዕኖ እንደሚፈጥር ያየሁበት ስለሆነ አንዱ ምናልባት ዛ ፖሊስ ቤት ሆኜ የነበሩ አጠቃላይ የወታደራዊ ፖሊሳዊም ሁሉም ነገር የሚያሰለጥኑ ሰዎች እንደ ልዩ ነገር የማያቸው ናቸው ከነሱ ላይ የተመሰጡት ነገር ነው ከዛ ባሻገር በአይን በአካል ባላያቸው እያንዳንዱ ነገራቸውን ስለምከታተል ምናልባት ጀነራል ቾንጊ የዚህ አርት መስራች ወይም ፈላስፋ እንደ ሮል ሞዴል ይሆናሉ ብዬ ካሰብኩ እንደዛ ነው ሊሆን የሚችለው ምክንያቱም ምንም ነገር አልነበረም ምንም ነገር ያልነበረን ነገር ነው ወደዚህ ያመጣ ነው ቴኳንዶ ላንተ ምን ማለት ነው እንዴት ትገልጸዋለህ ማለት ሁሉም ሰው የየራሱ የሆነ መገለጫ አለው አሁን ቴኳንዶ ቀጥታ የተቀመጠው ይሄ ነው ሳይሆን ከተቀመጠለት አቅጣጫ ውጪ ባንተ አመለካከት እንዳንተ ላንተ ምን ማለት ነው ቴኳንዶ ያው ለቴኳንዶ ለኔ ያው ህይወቴ ነው ማለት ነው የምችለው ምክንያቱም ለምትወደው ለምታምንበት ነገር ራስን ትሰጣለህ ራስህን የምትሰጠው ደግሞ በትክክለኛ በተሰመረው መስመር እጓዛለሁ ብለህ አምነህ መሆን አለበት ልክ በዛ ሁኔታ ስለሆነ ያው ከሱ ውጪ ሌላ ህይወት እንዲኖረኝም አልፈልግም ምናልባት የተለያዩ አጋጣሚዎች ያገኘሁበት ሁኔታ ነበርና ቴኳንዶ ለኔ በጣም ህይወቴ ነው በመጀመሪያ ደረጃ ለምን ህይወቴ ሆነ እያንዳንዱ ነገር ቴኳንዶ የተቀመጠው ነገር ትርጉም አለው ለኔ ትርጉም ይሰጣል ቴኳንዶን እንዴት እንደምሰራው ብቻ ሳይሆን ለምን እንደምሰራው በጥልቀት ይገባኛል ሌላው ያው ቴኳንዶ የምንሰራበት አራት መሰረታዊ ፋክተሮች አሉ እነዚህን በሚገባ ተረድቼ ነው የምሰራው አንዳንድ ቴኳንዶ ባለሙያዎች አሁን ካሉበት አርት ለመውጣት ላይ ይገኛሉ ማለት ወደ ሌላ አይነት የስራ ዘርፍ ላይ የመቀላቀል አይነት ከአርቱ የመውጣት ነገር አለ ይህን ልክ እንደ አንድ ለምሳሌነትም እንደ ምክንያት አድርጎ የሚጠቅሱት በገንዘብ ያው ቅድምን ነካርግ ኖር በገንዘብ ውጤታማ ባለመሆን ያንን ባለማግኘታቸው ነው ቴኳንዶ ውስጥ እና በዚህ ላይ አንተ ምን ትላለህ? ያው በዚህ ላይ በመጀመሪያ ደረጃ ቅድም እንደነገርኩ ቴኳንዶን እንዴት እንደምሰራ ብቻ ሳይሆን እንደምሰራ ግልጽ ሊሆን ይገባል። ከዛ ባሻገር ከሲጀመር ጀምሮ እኔ ቴኳንዶ ገንዘብ ሊያስገኝ እንደማይችል አውቃለሁ። ግን ገንዘብ ሊገዛው የማይችል ስብዕና ይሰጣል። ለምንም እንድትቀየሉት እንደምታደርጉ ትልቁ ነገር ለምን እንደምንሰራ ማወቅ ነው። ቴኳንዶ ስፖርት ነው። ቴኳንዶ ማርሻል አርት ነው። ቴኳንዶ የህይወት መንገድ ነው። ቴኳንዶ ለማህበራዊ ግንኙነት እንደ ልዩ ግብአት የሚጠቅም የዓለማችን ድንቅ ጥበብ ነው። እነዚህን ነገሮች በጥልቀት መረዳት ይፈልጋል። ብቻም ቴኳንዶ ወጡ ምናምን የሚለው ነገር ለእኔ አያሳምነኝም። ሊሆንም አይደለም። ቴኳንዶ እነዚህን ነገሮች የሚያስገኝ እውነተኛና ትክክለኛ ማንነትን እንድታገኝ የሚያደርጉ የዓለማችን ድንቅ ጥበብ ነው ብቻል ሌላ ምንጭ ሊቋረጥ የማይችል ሌሎች ስራዎች መሰራት ይችላል። ጊዜህን አባክተ ግን ቴኳንዶ መስራት ይቻላል። ቴኳንዶ መስራት ማለት ወይም የቴኳንዶ ዲስፕሊን ተከታይ መሆን ማለት ቴኳንዶ ማስተማር እንዳልሆነ ሁሉም ነገር ቢያውቀው ሁሉም ሰው ቢያውቅ ደስ ይለኛል። እዚህ ጋር ነው ቴኳንዶ ማስተማር
ከፍተኛ መስዋዕትነት የሚጠይቅ ስራ ነው። ይሄን መስዋዕትነት ተከፍላለ ሁሉም የሚሰኝ ነገር ከፍዬ እጅግ አደርሳለሁ ተብሎ የሆነ የሚያልመው ግብ ሊኖረው ይገባል። አንድ ፓንች ሲሰነዝር የውጤት ርቀት ይኖራል። ያንን ነገር ማስቀመጥ በአእምሮ በእንደዚህ አይነት ሁኔታ ካለ አሁን የምትለው ነገር እንዲመጣ ይችላል መውደቅ ነው ይሄ። ስለዚህ እንዲህ አይነት ነገር እንዳይኖር ምንድን ነው መሆን ያለበት? ቴኳንዶ እንደ ስራ የምትሸጠው ነገር አለ። በጣም በትክክል ያለህን ነገር ተጠቅመህ ማድረግ ያለብህን ነገር እንድታደርግ የሚያደርግ ልዩ ዲስፕሊን እንደሆነ መረዳት ነው። የትኛውም ሙያ ውስጥ ሆኖ ቴኳንዶ ብትለማመድ ውጤታማ ትሆናለህ። ይሄ በዚህ መልኩ መረዳት ነው። ቴኳንዶ የራሱ የሆነ ተሜታ የስነ ምግባር መርህ አለ። ያን መርህ ማወቅ ነው። ከማወቅ አልፎ ወደ ሚወጣ ጠባሰት ለሆ መኖር መቻል ነው። እያንዳንዱ ሰው በቴኳንዶ የሚያገኘው ትዕግስት አለ፣ ትህትና አለ፣ የአለማጽናት አለ፣ ራስን መግዛት ስልጠና አለ፣ የማይሸነፍ መንፈስ ባለቤት መሆን አለ። እነዚህ ነገሮች ፖለቲከኛ ብትሆን ለፖለቲከኛ ያስፈልጋሉ። አስተዳደር ሰው ብትሆን አስተዳደሩን ያስፈልጋሉ። ሐኪም ብትሆን ለሐኪሙም ያስፈልጋሉ። ቢዝነስ ማን ብትሆን በቢዝነስ ማኑ ያስፈልጋሉ። በቴኳንዶ ዲስፕሊን ውስጥ ያለ ሰው ከፍተኛ ተጽዕኖ ፈጣሪ ይሆናል ባለበት ሙያ። ትልቁ ነገር ይህን ኃላፊነት ወስደ ወደ ማሰልጠን ሄደ ለራስህ የተሻለ ሙሌት ሳይኖሩ ለሌሎች ለመብራት ከሞከር አሁን እንደምትለው ትጠፋለህ። መጀመሪያ ሙሌት መምጣት መሞላት አለበት። በእውቀት መሞላት አለ፣ በችሎታ መሞላት አለ። እነዚህ ነገሮች መሆናቸው አለበት። ቴኳንዶ ስፖርት ብቻ እንዳልሆነ እየነገር ቴኳንዶ ስፖርት ብቻ አንድ ሶስተኛ አንድ አራተኛ ስፖርት ከዛ ሶስት አራተኛ ሌሎች ስርዓቶች ነበሩ። እኔ አሁን ፌዴራል እንዲሆን ከተረፍ ያለ በትክክል በቃ ሊነጥፍ የማይችል እጅግ በጣም የሚኮራበት የትኛውን ቦታ ላይ ሄጅ የምናገረው ነገር ፌዴሬሽን እንዲሆን በስፖርት ኮሚሽን ስር ወይም በስፖርት ሚኒስቴር ስር አሁን ሌላ ጥረት ይቀራል። በትምህርት ሚኒስቴር ስር ከሆነ በኮሌጆች በዩኒቨርሲቲ ደረጃ ይሰጣል። ይህን ነገር ደግሞ እንደሚደረግ ካሳለፍነው ነገር ተምረናል እና እያንዳንዱ ዜጋ የዚህ ዲስፕሊን ተከታይ ሆኖ እውነተኛና ትክክለኛ ማንነቱን አግኝቶ መሆን ያለበትን ነገር እንዲሆን ይፈልጋል። ይህን የማድረግ ደግሞ አቅም አለ። ምናልባት የተለያዩ ብዙ ጊዜ የኮሪያ በተለይ ደቡብ ኮሪያ የነቻይና እድገት ይወራል። የእድገታቸው መሰረት የእድገ በዚህ ዲስፕሊን ባለ ምክንያቱም የተሻለ ትግስት፣ የተሻለ ትምህርት፣ የተሻለ የዓለም አጽናት፣ የተሻለ ራስን መግዛት እና የተሻለ ጽኑ መንፈስ ባለቤት የሆነ ሰው ማድረግ ያለበትና የሌለበት ነገር። ስለዚህ አሁን ከዲስፕሊን እየወጡ ነው የሚጠለኝ ሰዎች ያው የተሻለ ሙሌት ሳይኖራቸው ለሌሎች ለመብራት ሞክሩ መብራቱ ጥሩ ያለ የተወሰነ ጊዜ ቆዩ ጠፋ ብዬ ነው እንደ ባለሙያ ሙያዊ የሆነ ነገር ሊሰጥ ነው። የጆሮ ታምቡር ሊክድ የሚችል ድምፅ ይወጣል። የነበረው ጫናና መስዋዕትነት እንዴት ነበር? ምን ይመስል ነበር? ኢታሌ ኮመርት ሚዲያ የሆነ ጊዜ ላይ ታስራህ እንደነበረ ሰምቻለሁ። ነውጡት ትንፎሽ የሰው አይን እያጠፋል። ይገርማቸው አላቅም ነበር